ተናትልን ተመልካቾቻችን ዜና በመልክት ቋንቋ ቀርባለም። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በመሻገር ጉምዝ ክልል እየተከናወኑ የሚገኙ የልማት ቱርፋል ስራዎችን ጎበኙ። በቆይታቸው ክልሉ እያከናወነ የሚገኘውን የልማት ቱርፋት እንቅስቃሴ እየተመለከቱ ሲሆን እንደ አገር የተያዘው የቤተሰብ ብልጽግናን የመፍጠር ጉዞ በማገዝ ረገድ ክልሉ እያከናወነ ያለውን አበርክቶ አድንቀዋል። በጉብኝቱ ላይ የማዕድን ሚኒስትሩ ኢንጂነር ሀብታሙ ተገኝ ጨምሮ የፌዴራል ከፍተኛ የስራ ኃላፊዎች ተገኝተዋል። በኢትዮጵያ የተከናወኑ ለሚገኙ የሰላምና ልማት ስራዎች ድጋፍ እንደሚያደርግ የተባበሩት መንግስታት ድርጅት አስታወቀ። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ የወቅቱ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ፕሬዚዳንት አምባሳደር ዴኒስ ፍራንሲስን በጽህፈት ቤታቸው ተቀብለው አነጋግረዋል። በውይይታቸው አምባሳደር ታዬ በኢትዮጵያ ወቅታዊ ጉዳዮች ዙሪያ ማብራሪያ መስጠታቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ ተናግረዋል። በኦሮሚያ ክልል ግንባታቸው የተጠናቀቁ 20664 ፕሮጀክቶች ተመርቀው አገልግሎት እንደሚጀምሩ የኦሮሚያ ክልል መንግስት አስታወቀ። ግንባታቸው የተጠናቀቁ ፕሮጀክት ህዝቡ ሊጠብቅና ሊንከባከብ እንደሚገባ የኦሮሚያ ክልል ምክትል ርዕሰ መስተዳደር አወሉ አብዲ ተናግረዋል። በምዕራብ ጎጃም ዞን የተገኘው ሰላም ለማስቀጠል አመራሩና የጸጥታ መዋቅሩ ከማህበረሰቡ ጋር በጥምረት ሊሰራ እንደሚገባ ተገለጸ። የተገኘው ሰላም ለማስቀጠል ያለመ ምክክር ከባለድርሻና አጋር አካላት ጋር በፍኖተ ሰላም ከተማ ተካሂዷል። በመጨረሻም በኦሮሚያ ክልል የተለያዩ አካባቢዎች የነበሩት የሰላምና የጸጥታ ችግር በጸጥታ ኃይሉና በህብረተሰቡ ተሳትፎ ከጊዜ ወደ ጊዜ እየተሻሻለ መምጣቱን የክልሉ ምክትል ርዕሰ መስተዳደር አወሉ አብዲ ገለጹ። ከቲቪ ጋር ቆይታ ያደረጉት ምክትል ርዕሰ መስተዳደሩ በተለያዩ መንገዶች የሚነዙ አሉባልታዎች መሬት ላይ ያለውን እውነት የማይገልጽ እንደሆነም ተናግሯል። ዜና አበቃ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ ነው።